500 ሚሊዮን ሺባ አርሚ ቶከን ኤርድሮፖችን እንዴት በቀላሉና በነፃ ማግኘት እንደምንችል ነው ማሳያችሁ ዛሬ። ይሄ ኤርድሮፕ ከ25 ቀን በኋላ 0.001 ሊስቲንግ ፕራይስ ይወጣለታል which means ትልቅ ብር ነው። እኛም በዛው ብዙ ነገር እናገኝበታለን ማለት ነው። ስለዚህ ይሄን ኤርድሮፕ ሳያመልጣችሁ በነፃ እንዴት ክሌም ማድረግ እንዴት እንደምንችል አሳያችኋለሁ። መጨረሻ ላይ እንደ ትሪክ በሉት አንድ የሆነ ነገር አሳያችኋለሁ። ስለዚህ በማሳያችሁ አሰራር ሁሉም ነገር ላይ በስነ ስርዓት ተከታትላችሁ ክሌም አድርጉት። እንዳያመልጣችሁ ዛሬውን ክሌም አድርጉ። እኔ ተመልሼ እመጣለሁ። የትም እንዳትሄዱ ጠብቁኝ። ሰላም ጓደኞቼ እንዴት ናችሁ? አማን ነኝ ከማግኘት። ዛሬ ምጅላችሁ የመጣሁት አለ ሺባ አርሚ ቶከንስ የሚባል እሱንም እንዴት በቀላሉ ክሌም ማድረግ እንዴት እንደምንችል 500 ሚሊዮን ኦፍ ሺባ አርሚ ቶከኖች እንዴት በነፃ ማግኘት እንደምንችል ነው ማሳያችሁ። ሊስትድ ከሚሆን 25 ቀን ነው የሚቀረው። ሊስቲንግ ፕራይሱ ደግሞ 0.001 USD ነውና ብዙ ብር ነው። ስለዚህ እሱን እንዴት ማግኘት እንደምንችል አሳያችኋለሁ ዛሬ። ለቻናሌ ግን አዲስ ከሆናችሁ ማግኘት ይባላል። ማግኘት ብላችሁ ሰርች ብታደርጉ በጣም ብዙ ስራዎችን የያዘ ቻናል ነው። እዛ ገብታችሁ ብዙ ስራዎችን ሌጂት የሆኑ ስራዎችን መስራት ትችላላችሁ። የተለያዩ ነፃ ክሪፕቶ ከረንሲዎችን ኤርድሮፖችን ኮሌክት ማድረግ የምትችሉበት ስራ ላይ እያቀረብኩላችሁ ነው ኤቭሪዴይ። ስለዚህ ይሄንን ቻናል ሰብስክራይብ ያላደረገ ሰው ካለ ሰብስክራይብ፣ ሼር ያላደረጋችሁ ካላችሁ ሼር ያደረጋችሁ፣ ፕላስ አስተያየት ጥያቄ ካላችሁ በመታየት ስራ ላይ ኮሜንት ላይ መጻፍ ትችላላችሁ። አዘርዋይስ ቴሌግራም አካውንቴ ላይ የገባችሁ ወይ በሜሴንጀር እንደዚህ ማውራት እንችላለን። ቪዲዮ ግን ላይክ ማድረግ አለባችሁ። ቪዲዮ ለምሳሌ እዚህ ቪዲዮ ላይ እስቲ ከመቶ በላይ ላይክ ቢኖረው ቀጣይ የምሰራላችሁ ቪዲዮ ደግሞ የተለየ አሪፍ ነገር ይዤላችሁ እመጣለሁ። ስለዚህ ቪዲዮውን በትልቁ ላይክ ማድረግ እንዳትረሱ። ላይክ ስታደርጉ ለኔም ለዩቲዩብ አልጎሪዝም ስለሚያግዘኝ ነው። ስለዚህ በትልቁ ላይክ እንድታደርጉ ነው የምፈልገው። 100 እና ከዛ በላይ በዚህ ቪዲዮ ላይ ላይክ ተጠብቃለሁ። ስለዚህ ወደ ዛሬ ቪዲዮአችን ስንሄድ ትረስት ዋሌታችን ላይ እንገባለን። የተለመደ ነው። ትረስት ዋሌታችን ላይ እንገባለን። ትረስት ዋሌታችን ላይ እንደገባን እታች ዳፕስ የሚለው ውስጥ እንገባና ዳፕስ ሚሎ ክሊክ እናደርጋለን። ከዛ እኔ በመሰጣችሁ ሊንክ አለ ታች ሺባ አርሚ ሚል ዌብሳይት ነገር አለች። እሷን በሷ ሊንክ ትገባላችሁ። እሱ ሊንክ ይዛችሁ መጣችሁ እዚህ ጋር መጣችሁ ፔስት ነው የምታደርጉት። ከላይ ፔስት ትሉታላችሁ ላይ ማለት ነው። እኔ ኦሬዲ ሊንኩ ስለነበረኝ ነው በታች መግባት የቻልኩት እንጂ እናንተ ያንን ሊንክ ይዛችሁ መጣችሁ እዚህ ላይ ሰርች በተን ላይ ፔስት ነው የምታደርጉት። ፔስት ስትሉት ወደዚህ ይወስዳችኋል። ሺባ አርሚ .xyz የሚባለው ሳይት መጡና እንደምታዩት ሺባ አርሚ ከ25 ቀን በኋላ 0.001 ሊስቲንግ ፕራይስ ይሆናል ማለት 0.001 USD ሊስቲንግ ፕራይስ ይሆናል። እታች ብታዩ እዚህ ጋር የቀረው ቀን ማለት ነው 25 ቀን ከምናምን ሰዓታቶች ይቀሩታል። ስለዚህ ያንን ክሌም ማድረግ አለብን። እዚህ ጋር ኦሬዲ ራሱ አስቀምጦልናል ኮንትራት አዲስ። ይሄን ይዘን ሄደን ትረስት ዋሌት ላይ ገብተን እናያለን። ለአሁን ግን ይሄን ሺባ አርሚ በዛ 25 ቀን ውስጥ ያልቅ በፊት 500 ሚሊዮን ሺባ አርሚ ቶከኖች እዚህ ጋር አሉ። ይሄንን እንዴት ኮሌክት ማድረግ እንደምንችል ነው ማሳያችሁ። ጀስት እዚህ ጋር ክሌም ኤርድሮፕ የሚለው ላይ ክሊክ እናደርጋለን። ምንም የተለየ ነገር የለውም። እዚህ ጋር ክሌም እናደርጋለን። ክሌም ስትሉት ያው ስማርት ኮንትራክት ኮኔክት ያደርገናል። የተወሰነች ፊት ትኖራታለች እቺ ማለት ነው $1 ከምናምን። ብዙ ሰዎች ይሄንን ነገር እንዴት እናገኛለን ስለምትሉኝ ይሄንን ደግሞ ተመልሰን እንዴት ማግኘት እንደምንችል ደግሞ አሳያችኋለሁ። ፕላስ አክቹሊ ሁለት መንገዶች ናቸው። ሁለት መንገዶች አሳያችኋለሁ። እቺ አትሊስት ኔትወርክ ፊዋ ተወሰነ እንድትቀንስልን ላይ እዚህ ጋር ሴቲንግ ምልክቷ እሷን ክሊክ አድርጉና እዚህ ጋር ጋዝ ሊሚት የሚለው ይሄ ጋዝ ሊሚት የሚለው የመጀመሪያው 13 የሚለው 10 እናርጋ ወይ 3ቷን 10 አድርጉት። እናንተ ጋር የተለየ ቁጥር ሊሆን ይችላል፣ ግን ለመቀነስ ሞክሩ። 3 5 6 ከሆነባችሁ ወረድ አድርጉት። ከዛ ከ1.90 ምናምን 7.93 የነበረው እንደምታዩት 1.93 ነበረ 1.85 ሆነ። ተወሰነ ቀነሰልኝ። አሁን ፌር ነው። በዚህ መሰረት ኮንፊርም ማነው አፕሩቭ ማድረግ ይችላል እዚህ ጋር። ስለዚህ አፕሩቭ ላለው አሁን አፕሩቭ ስሎ ያው ሰክሰስፉል ምናምን ብሎ እንደዚህ ይመጣልኛል። 500 ሚሊዮን ሺባ ላይቭ ነው እያሳዩዋችሁ ያሉት። ምንም ይሄ የቆየ ነገር አይደለም። 500 ሺባ አርሚ ቶከን ሴንት ትረስት ዋሌት። ስለዚህ ከላይ ኖቲፊኬሽን መጥቷል። እዚህ ጋር ኖቲፊኬሽን እንደምታዩት ስማርት ኮንትራክት ኤክስኪዩትድ ሆኗል። ይሄን ያክል ተቀንሶብሃል ካንተ
ከቢኤንፒ ማለት ነው 1.85 ተቀንሶ ይሄን ያክል ይላክላል። ስለዚህ በዚህ መሰረት ይሄን እንዴት እናገኘዋለን? ገብተን እዛ ምናገኝበትን ሰርች ምናደርግበትን ይሄንን ባይዞ ኤርድሮፖች እንደፈለጋችሁ ብዙ ጊዜ ክሌም ማድረግ ስላላችሁ 2-3 ክሌም ማድረግ ስላላችሁ እዚህ ጋር ጫን ብለን እንይዛታለን። ኮንትራክት አድሬሷን ኮፒ ለማድረግ እንደዚህ ኮፒ እንላለን። ከዛ ከዚህ እንወጣለን ትረስት ዋሌት ላይ ስላለን ይሄን ኤክስልና ወደ ዋሌታችን ደግሞ እንመጣለን። ከዛ ከላይ ሰርች በተን ላይ እንገባና ፔስት ነው ምናደርገው። ይሄ ነገር ለመጀመሪያ ጊዜ ነው ያረኩት ያለሁት በዚህ ክሌም አላረኩም። ስለዚህ አድ ቶከንስ የሚለው እዚህ ጋር ክሊክ እናደርጋለን። ኔትወርካችን ከኢቴሪየም ወደ ስማርት ቼን እንቀይራለን። ስማርት ቼን እናደርገዋለን። እዚህ ጋር ያዝነውን እንትን ፔስት እናደርጋለን። እዚህ ላይ ፔስት እናደርገዋለን። ፔስት እንለውና ሺባ አርሚ እንደዚህ ይመጣል። በእንደዚህ ዴሲማል ምናምን ይመጣል። ከዛ በኋላ ከላይ ደን ምትሎ ሰማያዊያን ደን እንላለን። ከዛ 500 ሚሊዮኑ ሺባ አርሚው አካውንቴ ላይ አገኘዋለሁ ማለት ነው። ደን ልበለው። ልክ እንደዚህ ስንገባ እንደምታዩት ዜሮ የነበረው 500 ሚሊዮን ሺባ አርሚ has been added to your account ይለኛል። እንደዚህ ማለት ነው። ይሄ ይገባል። ስለዚህ ባክ እያልኩኝ ወደ አካውንቴ ላይ ታች ብናየው እዚህ ጋር እንደምታዩት ሺባ አርሚ 500 ሚሊዮን ሺባ አርሚ አለኝ ማለት ነው። ስለዚህ እንደዚህ አድርገን ኮሌክት እናደርጋለን። ያቺ ፊ የቆረጠችብን ግን በምን መልኩ ማግኘት እንችላለን ካላችሁ እሷን ደግሞ በቀላሉ አንድ ዌብሳይት ላይ ያሳያችኋለሁ። ኦሬዲ ትናንትና ማሳይቻችሁ ነበር። ከዛ በፊት ግን እዚሁ ላይ መስራት የሚቻል ማለት ነው። ሺባ አርሚው ሄና 500 ሚሊዮን ስትናገኝ ቦነሶች አሉት፣ ሪፈራል ሊንኮች አሉት እዛ ላይ ሶሪ እዚህ ዳብስ ላይ ነው የምትገቡት። የገባችሁበት እዚህ ቦታ ላይ ምን እናደርጋለን? ቢኢፒ አድሬሳችን መጀመሪያ እናመጣለን። ማን ነው የባይናንሳችን ማለት ነው። ቢኢፒ 20 ዋሌት አድሬሳችን እናመጣለን። እሱን ኮፒ እናደርጋለን። ከየት ከስማርት ቼን ኮንትራክታችን የተቀነሰብን ላይ ማለት ነው። ከዚህ ላይ ስማርት ቼን ላይ ክሊክ ታደርጉና ኮፒ ትላላችሁ። እቺኛን ኮፒ እናደርጋለን። ኮፒ ካላችሁ አድሬሳችሁ እዚሁ ላይ ነው እየወጣሁኝ 10 ጊዜ መጣና እዚህ ጋር ሪፈር የምናደርገውን እዚህ ጋር እናስቀምጣለን። እዚች ጋር ፔስት እናደርጋታለን። የኛን ፔስት ካልን በኋላ ጌት ሊንክ ትሉታላችሁ። እዚህ ጋር ጌት ሊንክ በሉት። ይሄ ሊንክ የናንተ ነው። ሪፈራል እዚህ ጋር የሚለው ይታያችኋል። ሪፈር ብሎ የኛ ዋሌት አድሬስ ነው የሚቀመጠው። ስለዚህ በዚህ ሊንክ እናንተ አሁን 1.85 አልነበረ ዶላር የከፈልኩት እኔ የ1.85 ዶላር 30% የ1.85 የከፈላችሁን የሱን 30% ቢኤንፒ ታገኛላችሁ። ማለትም የ1.85 30% ነው የምታገኙት ቢኤንፒ። 70% ደግሞ የሺባ አርሚ ቶከን ታገኛላችሁ። ስለዚህ የ500 ሚሊዮን እናንተ ሪፈር ስታደርጉ የ500 ሚሊዮን ሰው አንድ ሰው ሲያገኝ በእናንተ ሪፈር 70% እናንተ ታገኛላችሁ። 70% ማለት ብዙ ነው። የ500 ሚሊዮን 70% ወደ 100 የተጠጋ ብዙ ነው የሚሰጣችሁ። 30% ኦፍ 1.85 ዶላር ያወጣናት ደግሞ የሷን ደግሞ 30% ነው የሚከፍለን። ስለዚህ በእንደዛ መልክ ይሄንን ካስገባችሁ በኋላ እዚህ እንትናችሁን የዋሌት አድሬስ ሶሪ ካስገባችሁ በኋላ እዚህ ላይ የባይናንስ እንትናችሁ ካስገባችሁ በኋላ ይሄንን እንደዛ ጄነሬት ካደረጋችሁ በኋላ ጌት ሊንክ የሚለው ወር ደግሞ ኮፒ ሊንክ ከታች የሚለው ኮፒ ታረጉና ከዛ በኋላ 30% እና 70% የሚለው ሄዳችሁ ለሪፈር የምታደርጓቸው ሰዎችን ሪፈር ታደርጉና በዛ መሰረት የተወሰነ ኮሌክት አድርጋችሁ ያወጣችሁት ነገር ያካክስላችኋል ማለት ነው። ሁለተኛ መንገድ ደግሞ ሌላ ዌብሳይት ላይ ነው። ዌብሳይቱ ራይዝክስ ያው ታውቁታላችሁ። ሌጂት የሚሰራ ሰው ነው። እኔ ኦሬዲ ገብቼ እንትን አድርጌበታለሁ። ወደ 400 ቲአርኤክስን ከዚህ ከዋሌት አድሬስ ላሳያችሁ። ከዚህ ዋሌት አድሬስ ላይ 400 ማይነስ አድርጌ ያለው 400 ቲአርኤክስ ማይነስ አድርጌ ወደ 1000 ምናምን አካባቢ ጊጋሃሽ ገዝቼበታለሁ። ይሄ ከነበረኝ 1300 አካባቢ ነው የመጣልኝ 400። ይሄ ነው የነበረኝ ነው ወደ ትርፉ ወደ 400 500 ይሄ እንትኑ በሪፈራልም በሌላ መልኩም ያገኘሁት ነው። ስለዚህ በዚህ መሰረት ኮሌክት አድርጌ ይሄንን ባይናንስ ትናንትና ነው ያልኳችሁ። እንዲያው ይሄንን ሲደርስልኝ ያወጣለሁ ብዬ ነበር። 0.1 ነው ማውጣት የሚቻለው ኦሬዲ አልፏል። ስለዚህ ይሄን ደግሞ ከዚህ ዊዝድሮዋል አድርገን ወደዛ መላክ እንችላለን ማለት። ስለዚህ ዊዝድሮዋል ስል የቢኢፒ የባይናንስ ማች የሚያደርገው የአካውንት ይዘና አለኝ ዋሌት አድሬስ። ስለዚህ ስማርት ቼን ላይ ገባና ኮፒ ላለው ዋሌት አድሬስ ኮፒ አድርጌ እዚህ መጥቻ ፔስት አደርጋለሁ። ሁሉም ነገሮች ለመጀመሪያ ጊዜና ላይቭ ናቸው። ይሄን ፔስት ካርኩ በኋላ ዊዝድሮዋል ለዋለው
ወጅዷል ላለው ከዛ የተወሰነ ይቆያል የዛኔ ትሮን ሊንክ ነበር በዚህ ሰዓት ደግሞ የቤሲሲ ስካን ላይ እዛ ላይ ይቀመጣል ትራንዛክሽን ሄደ ማየት ይችላልኛል ችግር የለውም እዚህ ታች ላይ ብቻ ተቀምጦ 0 ምናምን ኖቲፊኬሽን ከላይ መጥቷል እንደምታዩት ይሄን ያክል ገብቷል ሉክአፕ ብዬ መሄድ ይችላል አዘርዋይስ ኖቲፊኬሽን መጀመሪያ ማየት እንችላለን 0.0111 ምናምን በዲፒ ተልኮልኛል ኦኬ እንሂድና ቼክ እናርግ እዚህ ላይ ከይሄ ማይነስ ነበር ፕላስ ሆኖ ያ የሚገባውን ይገባል ማለት ነው ይሄን ያክል ይሁን እንደምታዩት ሪፍሬሽ ስል 0.001 ምናምን ክሊክ ባረግ ይሄን ያክል ኮምፕሊትድ ዛሬ 7:25 ዛሬ የተላከልኝ ማለት ነው ስለዚህ በእንደዚህ መሰረት ብዙ ነው ነው $5.86 ነው በዚህ መሰረት ያንን ነገር እናገኘዋለን ማለት ነው ተመልሰን ወደ ነበርነው እንመልስና እናገኘዋለን ስለዚህ ይሄንን የሺባ አድሚ ቶከኖች ኦር ሌላ ኤርድሮፖች በእንደዚህ መሰረት ክሌም ያደርግን ፕላስ እነዚህን ደግሞ በራይዚክስ ሆነ ኦር ደግሞ ሪፈርስ ታደርጉ ደግሞ ብዙ ታገኙበታላችሁ ሪፈርስ ታደርጉ የነበራችሁን ብዙ ታገኛላችሁ ስለዚህ ይሄን ስራ በእንደዚህ መሰረት በመስራት ብዙ ጊዜ ክሌም ማድረግ እንችላለን እዚህ ራይዚክስ ላይ ሄዳችሁ ኢንቨስት ማድረግ ትችላላችሁ ብዙ ማግኘት ትችላላችሁ ምክንያቱም ኦሬዲ ሌጂት ነው የሚሰራው ዌብሳይት ስለሆነ ማለት ነው 6 ወር ኮንትራክት ስለሚሰጠን ያቺ 6 ወር ሳይልቅ በፊት አትሊስት እኔ በየወሩ ኢንቨስት ካረኩበት 400 ቲአርኤክስ ላይ በየወሩ ያን ያክል ወር ከዛ በላይ 500 600 ቲአርኤክስ በየወሩ ክሌም አደርጋለሁና ይሄ ሌጂት የሆነ አሰራር ነው እንደምታዩት በየቀኑ ለራሱ እንደዚህ ክሌም ያረኩ ስለሆነ ስለዚህ እናንተም እየገባችሁ ስራውን መስራት ትችላላችሁ የራይዚክስም የዚህኛውም ሊንኩን ማስቀምጥላችኋለሁ ኮንትራክት አግሪክሱም ከፈለጋችሁ የሺባ አድሚ እሱ ማስቀምጥላችኋለሁ እንዲሁ ቴሌግራም ላይ አፕዴት አደርጋችኋለሁ ለዛሬ የነበረው ቪዲዮ ግን በዚህ ጨርሳለሁ ቪዲዮ ግን እንዳልኳችሁ መጀመሪያ ሲጀምር 100 ላይክ እና ከዛ በላይ አትሊስት እንዲኖር ይገባል ምክንያቱም ዩቲዩብ አልጎሪዝም ላይ የተወሰደ ይሄን ቪዲዮ ላይክ ስታደርጉት እናንተ ብዙ ሰዎች ላይ ሪከመንድ ይደረግና ሳጀስትድ የተደረገ ሼር የተደረገ ስለሚያየው ነው ስለዚህ ያቺ አልጎሪዝም እንድትጠብቅልኝ ለኔም እንደዚህ ቪዲዮ ላይክ አድርጉልኝ እናንተም ከተመቻችሁ ቪዲዮውን ላይክ አድርጉ የቴሌግራም ቻናሌ ማግኘት ብላችሁ ቴሌግራም ቻናሌ ማግኘት ብላችሁ ገብታችሁ ጆይን ማድረግ ስላላችሁ እዚህ የገባችሁ አፕዴት አደርጋችኋለሁ ለዛሬ የነበረው ቪዲዮ ግን በዚህ ጨርሳለሁ ኮሜንት አስተያየት ጥያቄ ካላችሁ ጻፉልኝ በተረፈ ቀጣይ ቪዲዮ ላይ ሌላ ለየት ያለ ነገር ይዤላችሁ እመጣለሁ እስከዛው ድረስ ሰላም ሁኑልኝ ቻው ባይ ባይ